ሰበር መረጃ የኢትዮጵያ ሀገር መከላከያ ሰራዊት ተጠባቂውን ውሳኔ ለማስተላለፍ መዘጋጀቱ ተሰምቷል። ራሱን ሐዋርያዊ ነኝ በሚል የሰየመው እይጩፋ የመድረክ ትርኢት ላይ የተገኙ የመከላከያ ሰራዊት አባላት ከባድ ቅጣት ይጠብቃቸዋል ተብሏል። በመከላከያ ሰራዊት ውሳኔ መሰረት እርምጃቸው ከከባባር ቅጣት እስከ መሰናበት የሚደርስ ውሳኔ ሊሆን እንደሚችል ነው የታወቀው። ጥናስጥልን ወደ ሽግርታምስ ቤተሰቦች እንደምናላችሁ ሚያዝያ 19 2013 ዓ.ም ተመረጥ የሽግርታምስ ልዩ ትንታኔያችን እንደሚከተል ይደመጣል። በትንታኔያችን የሚዳሰ ጉዳይ በፈረንጆቹ አባባል ሰልፍ ፕሮክሌምድ ወይንም ራሱን ሐዋርያዊ ነኝ በሚል የሰየመውና የመከላከያ ሰራዊት መለዩ የለበሱ ግለሰቦችን ለዓላማው መጠቅም ያበዛው እይጩፋና ግለሰቡን ያጀቡ የመከላከያ ሰራዊት አባላት በሰራዊት አማካኝነት ጥብቅ ውሳኔ ሊተላለፉባቸው እንደሆነ መሰማቱን ይመለከታል። እንድታደምጡን ባክብሮት ጋበዘን። በያላችሁበት እንደተለመደው ስናግዘውናላችሁ። የኢትዮጵያ ሀገር መከላከያ ሰራዊት ከሰሞኑ ቁጣ ያስነሳውና የሰራዊቱን ክብር ያሳነሰ የተባለለትን ድርጊት በፈጸመው የመከላከያ ሰራዊት አባላት ላይ እርምጃ እንደመስደ ነው ታማኝ የመረጃ ምንጮች ያረጋግጡልን። ከሰሞኑ የሰራዊት አባላት ክራይስት አርሚ ኢንተርናሽናል ቸርች በተሰኘ የእምነት ስፍራ በመገኘት ራሱን ሐዋርያዊ በሚል ከሰየመው እይጩፋ ጋር በርካቶችን ያስቆጣ ተግባር መፈጸማቸው የሚታወስ ነው። የሀገር መከላከያ ሚኒስቴርም ይህንን መሰል ተግባር ሲፈጸም በተደጋጋሚ እየተስተዋለ ስለምን ዝም ብሎ መመልከት አስፈልግ በሚል የትችት ውርጅብኝ ሲወርድበት እንደነበረ የሚታወስ ነው። ከዚህ ቀደም በራሱ አጠራር ሐዋርያዊ እይጩፋ የሰራዊቱ ልዩ ኮማንዶዎች ቦኔት የለበሱ ወታደሮችን ከጀርባው እያስከተለ የዝግጅቱ ማዳመቂያ ማስተዋቂያ ማድረጉን ተከትለው በተመሳሳይ የህዝብ ቁጣ ተቀጣጥሎበት የነበረ ሲሆን ጉዳዩ ሲጠራ አጃቢዎቹ ቀደም ሲል የመከላከያ ሰራዊት አባላት የነበሩና የተሰናበቱ መሆናቸውን የተደረሰበት። ከሰሞኑም የእይጩፋ ካራቲ ትሬት ማዳመቂያ በመሆን ከተከበረው ዩኒፎርም ወይንም ፋቲጋቸው ጋር መታየታቸው ጥያቄ እንዲጭር ምክንያት የሆነበትም ጉዳይ ነው። ለመሆኑ እነዚህ ግለሰቦች እውን የሀገር መከላከያ ሰራዊት አባል ናቸው ወይ? ከሆኑስ ከሙያዎች ሁሉ የላቀ ዲስፕሊን መመሪያ ያለው ውትድርና ወይንም መከላከያ ሰራዊት ይህን መሰል ድርጊት ሲፈጸም ስለምን በዝምታ ይታለፋል የሚሉ ወቀሳዎች ተበራክተው ነበር። በጉዳዩ ዙሪያ የሰራዊቱን መመሪያዎች እንደዚሁም ህገ ደንቦች እንደሚከተለው በወፍ በረር ለመቃኘትን ሞከረ። የኢትዮጵያ ሀገር መከላከያ ሰራዊት የተቋቋመበት ዓላማና በህገ መንግስቱ አንቀጽ 87 ከቁጥር 1 እስከ ቁጥር 5 ከተቀመጡ ዋና ዋና ነጥቦች መካከል የሀገሪቱ መከላከያ ሰራዊት የብሔር ብሔረሰቦችና የህዝቦችን ሚዛናዊ ተዋጽኦ ያካተተ ይሆናል። የመከላከያ ሰራዊት የሀገሪቱን ሉዓላዊነት ከመጠበቅ በተጨማሪ በዚህ ህገ መንግስት መሰረት በአስቸኳይ ጊዜ አዋጅ የሚሰጡትን ተግባሮችም ያከናውናል። ሚኒስትሩ ሲቪል ይሆናል። የመከላከያ ሰራዊት በማንኛውም ጊዜ ለህገ መንግስቱ ተገዥ ይሆናል። እንደዚሁም የመከላከያ ሰራዊት ተግባሩን ከፖለቲካ ድርጅቶች ወገናዊነት ነጻ በሆነ አኳኋን ያከናውናል ሲል ምሮቹን አንድ ባንድ ቆጥሮ ያስቀምጣል፣ ለአባላቱም ይሰጣል። ይህ ማለት መከላከያ ሰራዊቱ በየትኛውም የፖለቲካ ፓርቲም ሆነ የእምነት ተቋም የውስጥ ጉዳይ እጁን ማስገባት እንደሌለበት በግልጽ የሚደነግግ ሆኖ እናገኘዋለን። እናስ ይህ ሰራዊት ክራስ በፊት ለህዝብና ለሀገር ምን ጊዜም የተሟላ ስብና ያልተሸራረፈ ዴሞክራሲ አስተሳሰብና በማንኛውም ግዳጅ የላቀ ውጤት በሚሉ ሴቶች የተገነባና እነዚህንም ሴቶች ተላብሰው የሚኖር የሀገሪቱ ዋነኛው የደህንነት ክፍል እንደሆነ የሚታመን በመሆኑ ስህተቶቻችንን ስንመለከት ለምን ብለን እንድንጠይቅ ያደርገናል። ይህ ከሰሞኑ አቧራ ያስነሳው በርካቶችም የተቃወሙት ክስተት ከተፈጠረና መረጃውም ከተሰራጨ በኋላ የኢትዮጵያ ሀገር መከላከያ ሰራዊት በአባላቱ ላይ እርምጃ እንደሚወስድ የሚጠበቀው ውሳኔ እጅግ ጥብቅ እንደሆነ ነው ከታማኝ የመረጃ ምንጮቻችን የደረሰን ጥቆማ የሚያመለክተው። በግለሰቡ እይጩፋ ላይ የሚነሳውን ከሰራዊቱ እንቅስቃሴ ጋር በተያያዘ የሀገር መከላከያ ሰራዊትን ዩኒፎርም ለብሰው ባልተገባ ድርጊት ተሳትፈዋል ባሏቸው አባላት ላይ ምርመራ መጀመሩ ነው እነዚህ ታማኝ መረጃ ምንጮቻችን የነገሩን። ሸገር ታይምስ ባገኘችው መረጃ መሰረት ባለፉት ሁለት ቀናት በማህበራዊ ሚዲያ ገጾች ወይንም በማህበራዊ ትስስር ገጾች ላይ መነጋገሪያ ሆኖ በነበረውና የሰራዊቱን የደንብ ልብስ በመልበስ በእምነት ቦታ በተገኙና ያልተገባና የሰራዊቱን መመሪያ እንደዚሁም መርህ በጣሰ መልኩ ተሳትፈዋል በተባሉ የሰራዊቱ አባላት ላይ ምርመራ በይፋ ተጀምሯል። እንደ ምንጮቻችን ገለጻ ከሆነ ሰራዊቱ ሁሉንም ዜጋ እኩል አገልጋይ መሆኑን ጠቁመው በትላንትናው ዕለት በተሰራጨው ምስል ላይ ያልተገባ ድርጊት ፈጽመዋል በተባሉ የሰራዊቱ አባላት ላይ ምርመራው ተጣርቶ አስፈላጊው እርምጃ እንደሚወሰድና ይህንን በተመለከተ ከሀገር መከላከያ ሰራዊት ግንባታ ማስተባበሪያ ዋና መምሪያ ትዕዛዝ እንደሚወጣም ነው ይጠበቃል ሲሉ የጠቁመውን
የሀገር መከላከያ ሰራዊት የትኛውም ሃይማኖትም ሆነ ፖለቲካ ፓርቲ ውስጥ ተሳታፊ እንደማይሆን በሰራዊት ውስጥም የማይጣስ መስመር ነው ያሉት የመረጃ ምንጫችን፣ ይህም ማንኛውም የሰራዊት አባል የሰራዊቱን መለየው ወይንም ዩኒፎርም ለብሰው ማንኛውንም ፖለቲካዊ ሃይማኖታዊ ቦታዎች ላይ መካፈል አይችልም። ይቺ በደማቁ የተጻፈች ሀረግ በመከላከያ ሰራዊቱ ህግ ደንብ ላይ በግልጽ ስፍራ የምትገኝ የምትታፈር የምትፈራ የምትከበር የዲሲፕሊን መመሪያ ነች። የተለያዩ ግለሰቦችም የተነጋገሩበት ቁልፍ ጥያቄ ጫራው መሰረታዊ ጉዳይም ተከታዩ ነው። ለመሆኑ የኢትዮጵያ ሀገር መከላከያ ሰራዊት አባል የሆነ አንድ ወታደር ወይንም የሰራዊት አባል የእምነት ስፍራዎች ከነመለየው በመገኘት ያጅባል፣ የትርኢት ተዋናይም ሆነ አስተባባሪ ይሆናል የሚለው ጉዳይ ነው። ይህንን ጥያቄም ለሚመለከተው የሀገር መከላከያ ሰራዊት የስራ ክፍል አቅርበንም ነበር። ለጥያቄያችንም በቂ ምላሽ አግኝተናል። የዚህ ምላሽም የኢትዮጵያ ሀገረ መከላከያ ሰራዊትን ዩኒፎርም ወይንም የደንብ ልብስ ለብሶ በየትኛውም የእምነት ስፍራ መገኘትም ሆነ የትኛውንም የእምነት አባት ማጀብ ትልቅ ወንጀል ሆኖ የሚቆጠር ነው የሚል ነበር። ምላሽ ሰጡት የመረጃ ምንጫችን አከለው በተሰራጨው ተንቀሳቃሽ ምስል ወይንም ቪዲዮና ምስል ላይ የተሳተፉ አባላትም በቁጥጥር ስር ውለው እንደ ጥፋታቸው ተጠያቂ እንደሚሆኑና ከሰራዊቱ እስከ መሰናበት የደረሰ ቅጣት ሊገጥማቸው እንደሚችል ጠቁመው ከበላይ አካል በተሰጠ ትዕዛዝ መሰረት የምርመራና የማጣራት ስራ ከትላንት ከሰዓት በኋላ መጀመሩንም ነው ያረጋግጡልን። አክቲቪስቶች በጉዳዩ የተበሳጩ የመከላከያ ሰራዊት ወዳጅ ግለሰቦች የትላንቱ ክስተት ከተፈጠረ በኋላ የኢትዮጵያ ሀገር መከላከያ ሰራዊት አለም የኢትዮጵያ ሀገር መከላከያ ሚኒስቴር ይህንን ተግባር ፈጽሞ በተገኙ የሰራዊቱ አባላት ላይ በግልጽ የሚታይ እርምጃ ካልወሰደ እንደ አንድ ዜጋ የሀገራችንን የመከላከያ ሰራዊት ክብርና ስም አግዶፋል በሚል ክስ እንመሰረታለን በሚል በስፋት ሲሟገቱ እንደነበረ የሚዘነጋርለም። መከላከያም በጉዳዩ ላይ በቅርቡ መግለጫ እንደሚሰጥ የሚጠበቅ ሲሆን የሚወስደው ወታደራዊ የዲሲፕሊን እርምጃም ከዚህ በኋላ በመሰል የሀገር መከላከያ ሰራዊት አባላት ላይ እንደ ትምህርት የሚሆን መቀጣጫ ሊሆን የሚችል ቁልፍ እርምጃ እንደሚሆን የሚጠበቀው። የተወደዳችሁ የሸገር ታይምስ ቤተሰቦች ልዩ የመረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ምንጮች ላይክ፣ ሼር እንድታደርጉ ሸገር ታይምስንም ሰብስክራይብ እንድታደርጉ የዘወትር አክብሮታዊ ግብዣችን ነው። እስከዛው ሰላም በያላችሁበት። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።